ዛሬ በትዝታችን እናቀርብላችሁ የመረጥነው ኢትዮጵያዊነት አሰባሳቢ ማንነት በአንድ አገር ልጅነት በሚል ርዕስ ዩሱፍ ያሲን ጽፈው ካሳተሙት መጽሐፍ በምን በምን እንኮራለን ምን ምንስ እንሰጋለን ከሚለው አንቀጽ ጥቂት መስመሮችን ይሆናል። ዩሱፍ ያሲን በያ ትውልድ ዘመን የፖለቲካ ተሳትፎ የነበራቸው የሀገራችን ቀደምት ምሁር ናቸው። ለጸሐፊው ለዩሱፍ ያሲን በኒያላ ኢንሹራንስ ኩባንያ በእናንተ ባልማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከብሬታ ያዘለ ምስጋና እናቀርባለን። ከተጠቀሰው አንቀጽ ላይ መስመሮቹን እንደ ተመቸን ቆራርሰን በማቅረባችን ይቅርታን ጠይቃለን። ሙሉ ሐሳቡን ለመገንዘብ መጽሐፉን ማንበብ ግድ ይላችኋል። በምን በምን እንኮራለን ምን ምንስ እንሰጋለን? ዩሱፍ ያሲን። ኢትዮጵያውያን እንደ ህዝብ እንደ አገር ልንኮራ ይገባል? እንዴታ፣ በሚገባ እንጂ ምን ጥያቄ ያለው ነው የሁላችንም መልስ። መጠየቁስ መጠርጠሩስ እንደምትሉም እርግጠኛ ነኝ። ለኩራታችን ያለ ጥርጥር ብዙ ምክንያቶችን መጠቃቀስና መደርደር ይቻላል። ኢትዮጵያውያን እንደ ህዝብና እንደ አገር ለሁሉናችን እንድንሰጋስ ይገባልን? አሁን በተወሰነ መልኩ ለዚህም አያሌ ምክንያቶችን መደርደር ይቻላል። ለኩራትም ሆነ ለስጋት ምክንያት ሊኖረው ይገባልና መሰረት የሌለው ኩራትም ሆነ ምክንያቱ በውል ያልታወቀ ስጋት በአንድ ህዝብ ስነ ልቦና ከቶ ቦታ ሊኖረው አይገባም። በምን መኩራራት እንዳለብንም ሆነ ከምን መስጋት እንዳለብን በቅጡ ፈትሾ መረዳትን የመሰለ ቁም ነገር የለም። ለተግባራዊው መከላከያ እርምጃ ሊያዘጋጀን የሚችለውም ይህ አይነቱ እውቀት ነው። የኩራት ምንጮቻችን ምን ምን መሆን እንደሚችሉ በወጉና በቅጡ ንቅስ ተደርገው መለየት አለባቸው። የስጋት ምንጮቻችንም እንዲሁ። የስጋቶቻችንን ምንጮች ማወቁም የደህንነታችን ማስጠበቂያ መሰናዶዎች ቅድመ ሁኔታ ነው። ይህም በተራው የህሉናችን አስተማማኝ ማረጋገጫ ዋስትና እንደሚሆን እሙን ነው። የስጋታችንን ምንጮች አንድ በአንድ የኩራታችንን ምንጮችም እንዲሁ በተመራማሪ ፈታሽነት ማበጠር አማራጭ የለውም። ዋናው ቁም ነገር ግን ለኩራትም ሆነ ለስጋት ያሉንን ምክንያቶች መደርደር ብቻ ሳይሆን ከነዚያ ተነስተን መፍትሄ ማፈላለጉ ላይ ነው። አነሳሳችን የስጋቱ ቀስት አቅጣጫ በውል ከተለየ በኋላ አስፈላጊውን ማስወገጃ ስልት በቦታው ማስቀመጡ አይገድም የሚለውን መሠረተ ግንዛቤ አጽንኦት በመስጠት ነው። የተጋነነ የመኩራራት ጉዳይ እንዳለ መካድ አይቻልም። አንዳንድ ጊዜም ከልክ ያለፈ የስጋት ስዕል አሳሳልም ነበር። አሁንም አልፎ አልፎ እንዳለ ይስተዋላል። ከቅርብ ጊዜ ወዲህ ግን ቸር ወሬ እየተሰማ ነው። ይኸውም ያለንበት አሳፋሪ ሁኔታ አንገት ለሚያስደፋ እፍረት የሚዳርግ እንደሆነ እየተከሰተላቸው የመጣ ኢትዮጵያውያን ቁጥር እየተበራከተ መሄዱ ነው። አገራችን አሁን የምትገኝበት የኢኮኖሚ እድገት ደረጃ ለኩራት ምክንያት የማይሰጥ እንደሆነ እያደር የተገለጠላቸው ወገኖችም በርካታ ናቸው። በዚሁ ምክንያት በቁጭት የሚብሰከሰኩ ብሔረተኛ ኢትዮጵያውያን ቁጥር እየጨመረ መምጣቱ አይን ገላጭ ቸር ወሬ ነው። በዚሁ ምክንያት በኢትዮጵያዊ ማንነታቸውም የሚያፍሩ ወገኖችም ጭምር ብቅ እያሉ ናቸው። ይህንንም እንደ አንድ የቁጭት መገለጫ ከወሰድ ነው ክፋት የለውም። ቢሆንም ለአፍረት ምክንያት ሊሆኑ የሚችሉ ድክመቶችን ለማስወገድ የሚያነሳሳ ቁጭት ሲሆን ነው ውጤቱ የሚያምረው። ባለፈው የቅድመ አያቶቻችን ታሪክ ከመኩራራቱ እኩል ያለንበትን አንገት አስደፊ ሁኔታ ከምር መፈተሹ ጤነኛ አካሄድ ነው። ምን ነካን ብሎ መቀዘሙ የመፍትሄው ፍለጋ ጅማሩ ነውና፣ ፈረንጆች ሶል ሰርችን የሚሉት መሆኑ ነው። በስሜቶች ከመብሰክሰክ የዘለለ የራስ ፍተሻ ክንዋኔ ነው። ከሁሉ በፊት ግን ያለምንም ውዳሴ ኋላ ቀርነታችንን ከተቀበልና ምክንያቶችን በግልጽ የመነጋገር ድፍረት ከታከለበት መፍትሄ ማግኘቱ አዳጋች ሊሆን አይችልም። የሀገራችን ባህል መታወቂያችን፣ መመኪያችን፣ መኩሪያችን ነው። ወደ ውጭ የተሰደድነውም አሰባስቦ ያኖረናል።
ከንግሥት ሳባ ዘመን አንስቶ የኦርቶዶክስና ሌሎቹን ሃይማኖቶች አክብረን ዘመን አቆጣጠራችንን ሳንቀይር የራሳችን ፊደልና ቋንቋ እንዲሁም እንደ ላቲን ተመሳሳይ ግዕዝን አስፋፍተን የራሳችን ልብስና በርኖስ ነድፈን ልዩ ልዩ አይነት ምግቦች አዘጋጅተን መኖሩ ያኮራናል፣ ያስከብረናል። በረጅሙ ዘመን ነጻነቷ የምትቆራ አረንጓዴ ቢጫና ቀይ ሰንደቅ ዓላማ የምታውለበልብ አገራችን ኢትዮጵያ ነች። ከዓመታት በኋላ ያስተሳሰብ፣ ያኗኗር፣ የጉርብትና፣ የማኅበራዊ ኑሮ ቁርኝት ተለዋውጦ ማሾክሾክ ተስፋፍቶ እርስ በርስ መፋጀት፣ መገዳደል፣ መናቆር፣ መቀያየም ስር ሰዶ ውቃቢ ቢርቀንም ታሪካችንን ለማንኳሰስ ቢሞከርም ባህላችን ከዘራ ሆና ታራምደናለች። ለገናና ስልጣኔና የመንግሥትነት ረጅም ታሪክ ባለቤትነታችን እኛ የጎደሉንን ሁለት ቁም ነገሮች በቅድሚያ መጥቀሱ አግባብ ነው። አንደኛው ያጠናን ዘዴውንና የተመረተውን በጽሑፍ አማካይነት ለመጪው ትውልድ በፊደል ቅርጽ ለማስተላለፍ አለመታደላችን ነው። ያልተሳካልን መሆኑ ማለቱ ሳይሻል አይቀርም። ሁለተኛው ደግሞ የተያያዝነው የራስ ፍተሻ ለእኛ ብቻ ሳይሆን እኛን ለመሳሰሉ ለብዙዎቹ በኤዥያና በአፍሪካ ኋላ ቀር ለተባሉ ሕዝቦች ሁሉ ቅርስ ውርስ ማስተላለፉ በአጥጋቢ መልኩ አለመስመሩ ነው። ዕውቀት መባል የሚችለው ላይ በላይ የተመረተውና ትክክለኛነቱ በየጊዜውና በተደጋጋሚ በሚደረጉ ፍተሻዎች እያስመሰከረ ነጥሮ የወጣ የሰው ጭንቅላት ግኝት ነው። አዲሱ ግኝት ወይም ዕውቀት እውን የሚሆነው የተፈተነ የአጠናን ዘዴ ተበጅቶለት ወደ ሳይንስ እየተለወጠ ሲመጣ ነው። ዕውቀቱ ከጥሬ ሳይንስነት ወደ ቴክኖሎጂ ተቀየረ የሚባለውም የቁሳዊ መሳሪያነት መልክ ይዞ ሲለወጥ ይመስለኛል። በዚያን ጊዜ የተመረተ ዕውቀት ሁሉ ለሰው ልጅ ኑሮ ማቃለያና የተፈጥሮ ኃይል ለመግራት ኃያልነቱንና ፍቱን መሳሪያነቱን በተግባር እየተፈተነ የሚመጣው ለእኛ የኩራታችን ምንጭ በአመዛኙ የመንግሥትነት ረጅም ታሪክ እንጂ እንደ ሌሎቹ በረጅሙ የሥልጣኔ ታሪካችን መኩራራት ያልቻልንበት አንዱ መላምት ይኸው ላይ በላይ የተጠረቃቀመ የእውቀት ክምችት በተሰነደ መልኩ በእጃችን አለመገኘቱ ነው። በአንጻሩ እኛ ራሳችንን የምናወዳድርባቸው የግብፅ፣ ቻይና፣ ህንድ፣ ግሪክ፣ ኢራንና ሌሎች ቀደምት የረጅም የሥልጣኔ ታሪክ ባለቤቶች የሆኑ ሕዝቦች የሚኩራሩት ላይ በላይ ባጠራቀሙት በጽሑፍ ሰነድነት በእጃቸው በሚገኝ የእውቀት ንብርብሮች እንጂ የመንግሥትነት ረጅም ታሪክ አይደለም። የሥልጣናቸው ቅርስ ውርስ ለወሬ ነጋሪ ሳይቀር አልወደምምና በረጅሙ የሥልጣኔና የመንግሥትነት ታሪካችን እንኮራለን። በፊደል ባለቤትነታችንም እንኮራለን። ከሁሉም በላይ ግን አገራችን በቅኝ ግዛትነት ሳትያዝ ነጻነቷን አስከብራ የኖረች በመሆኗ በእጅጉ እንኮራለን። እንኳን እኛ ኢትዮጵያውያን የቀሪው የአፍሪካ አህጉር መላ ዜጎች ጭምር ይኩራሩበታል። ጠቅላላ የጥቁር ዘርም ይኮራበታል ቢባል ምንም አጋነን አይሆንም። ይህ ነጻነትን ማስጠበቁ የብሔራዊ ማንነታችን ብቻ ሳይሆን አገራችንም ከሌሎች አገሮች ሕዝቦች የሚለያት ግለሰብ ቀራጭ አብይ ቁም ነገር ነው። ሌላው የማንነት አሻራ ቀራጭ እሴት ነው። ግለሰቦችም ሆኑ ስብስቦች ስለ ሌላው ግለሰብና ቡድን ከሚስሉት ምስል በተጨማሪ የገዘፈ ከእውነታው የራቀ ምስል ስለ ራሳቸው መበጃጀትም ጎን ለጎን ያስኬዳሉ፣ ይቀናችኋልም። ስላለፈው ገናና ታሪካቸው ወግ ይጠርቃሉ፣ ይኩራራሉ። እነሱ ከሌላ የበለጡ መሆናቸውን ራሳቸውን አሳምነው ሌሎችን ለማሳመን ይቃትታሉ። እኛ የተባረክን ሀገራችንም የተቀደሰች ቦታ ናት መባሉም ምንጩ ከዚሁ የተመረጥነን ባይ ውዳሴ ራስ አመለካከት ነው። እኛ በእግዚአብሔር የተመረጥን ኅሩያን ሕዝቦች ነን የማለቱ መሠረትም ይህ እምነት ነው። የእኛ ታሪክ አጻጻፍና አመለካከት ከዚህ መቼም ነጻ ሊሆን አይችልም። የገዘፈ ከእውነታው የራቀ ምስል ስለ ራሳችን ስናበጃጅ እጅጉን ይስተዋላል። የእኛን ከልክ ያለፈ መኩራራት መዘባነንና በባንዌዳ መጀነን ከጥቅሙ ጉዳቱ ማመዘኑን መረዳት አይከብድም። በሁለት ምክንያቶች እንዳደንዛዥ እንክብል
ያደነዝዛል። ከልኩ ካለፈ ደግሞ ወደ ትቢት፣ ትምክህትና እብሪት ተቀይሮ ወደ ታመመ ብሔረተኝነት ያመራል። ወደዚያ ደረጃ ሲደርስ የእኛ መንግሥት ከሁሉም መንግሥታት የበለጠ ሕዝባችንም ወደር የማይገኝለት ምርጥ ዘር ነው ወደ ማለቱ ይሸጋግራል። የአንድ አገር ልጆችን አብሮ መኖር አስቸጋሪ ያደርገዋል። በአንድ አገር ማዕቀፍም ሆነ በሁለት አገሮች ጎን ለጎን በጉርብትና መኖርንም ጭምር ያካብዳል። በሁለተኛው ዓለም ጦርነት ወቅት በጃፓንና በኋላ ላይም በሂትለሯ ጀርመን የተመለከትነው ይህን የመሰለ ልክፍት ያስከተለው የተነፋ ማናህለኝነት ነው ቢባል እምብዛም ማጋነን አይሆንም። ኢትዮጵያ ታበጽ ደውያ አሃ በእግዚአብሔር የተሰኘውን ተዘውታሪ አባባል ብዙ ጊዜ እንሰማለን። አባባሉ ምንም እንኳን ግዕዝ ቢሆንም ትርጉሙን የማያውቅ ፊደል የቆጠረ ኢትዮጵያዊ ይኖራል ብዬ አልገምትም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አገራችን በመጽሐፍ ቅዱስና በቅዱስ ቁርአን መዘከሯ የኩራት ምንጭ ሆኖ ሊቀርብ መቻሉን እንቀበላለን። ክፋትም የለውም። ነገር ግን ለሁሉ ጉዳዮቻችን የአማልክትን ጣልቃ ገብነት የምንጠብቅ ያስመስልብናል። የራሳችንን የሥራ ድርሻ አምላክ እንዲያጠናቅቀው እንጠብቃለን፣ እናንጋጥጣለን። መለኮታዊ ኃይል ጣልቃ ገብነቶች ችግሮቻችንን ይፈቱልናል ከሚል ተስፋ ይልቅ በራሳችን ጥረቶች የችግሮቻችንን ትክክለኛ ምንጮች አውቀን መፍትሔ ፍለጋው ላይ በአንድነት እንበርታ። ቁም ነገሩ እኛን የሚመሳስሉ በርካታ አገሮች ከተርታ ተረታዊ አተራረክና በሃይማኖት መለኮታዊ ዕጣ ፈንታ ወሳኝነት አመለካከት በኩል ተረማምደው ወደ ሳይንሳዊ ውጥን መገስገሳቸው ነው ዛሬ ለደረሱበት እድገት ያበቃቸው። እኛም ወደዚያ ደረጃ መሸጋገር ይጠበቅብናል ብቻ ሳይሆን የግድ ነው። የአገራችንን ኋላ ቀርነት አስወግደን የሕዝባችንን ጎስቋላ ኑሮ ከስር መሠረቱ እንለውጣለን ብለን ከተነሳን ዘንዳ መስጋት አለብን ወይ ለሚለው ጥያቄ መልሱ አዎን፣ በመጠኑ ነው። ነገር ግን እንደ አገር በትክክል ምን እንደሚያሰጋን በቅጡ መታወቅ አለበት። የአንድን አገር ሕዝብና መንግሥት የደህንነት ስጋት ነቅሶና ለይቶ የማስቀመጥ ኃላፊነትና ተግባር የተሰጣቸው አካላትና ወገኖች አሉ። የስጋትን ምንጮች መለየት የደህንነት መሥሪያ ቤቶች ዋና ተግባር ነው። በአገሪቷ ውስጥ አሉ የሚባሉት የስትራቴጂ ጥናትና ምርምር ማዕከላትና ቲንክ ታንኮችም ይህንን ካላደረጉ ኃላፊነታቸውን ተወጡ ማለት አይቻልም። የአብዛኛው ኢትዮጵያዊ ስጋትና ፍራቻ የአካባቢ አገሮች በኢትዮጵያ ላይ ፍላጎት እንዳላቸው አድርገን በልበ ልቦናችን የቋጠርነው አመለካከት ነው። በጋድ የሚታወቅ እውነት ይሁን ወይ እኛ የሚመስለን መላምት ወይም ፐርሴፕሽን መሆኑ ያለየ አተያይ ነው መነሻው። ፋህሚ ሁዌዲ የተባለ የግብፅ የስትራቴጂ አጥኚ የችግሩ ምንጭ ሌሎች ለእኛ የጎነጎኑት ደባና የሴራ ንድፎች ከመሆናቸው ይልቅ በራሳችን ስትራቴጂያዊ እይታ ላይ ያለው መዛባትና ፖለቲካዊ ውሳኔ መስጠት አለመቻላችን ነው ይላል። ተመራማሪው ይህንን መልእክት ያስተላለፈው ለግብፅ ሕዝብ ነው። ለእኛም አግባብነት ያለው አባባል ስለመሰለኝ ነው የተዋስኩት ይላሉ ዩሱፍ ያሲን። ለስጋት መስጋት ያስፈልጋል። ማንኛውም አገር ወይም መንግሥት ሕልውናውን ለመጠበቅ የግድ በውስጡ ያሉትን ችግሮች መፍታት መቻል አለበት፣ መግቢያ ቀዳዳ ለመድፈንም ጭምር። ብሔራዊ አንድነት የሚጠበቅበት ሁኔታ መፍጠር መቻል አለበት። ማንኛውም ስሙን ለመሸከም ብቃት ያለው አገር እነዚህ ዋነኞቹ ተግባራቱና ኃላፊነቶቹ ናቸው። ማንኛውም አገር ቢሆን ጠላቶች ይኖሩታል። የእኛ አገርም ከዚህ ውጪ ከቶ ልትሆን አትችልም። እርግጥ ጠላቶች እንበላቸው ተፎካካሪዎች አሏት። ሁሉም ግን ጠላት መሆን አይችልም። የአንድ መንግሥት ዋነኛ ተግባሩ የሕዝቡን ደህንነት መጠበቅ ነውና የስጋት ምንጮቹን በረድፍ ረድፉ መለየቱና ስጋቱን ለመመከትም ሆነ ውድቅ ለማድረግ የፖሊሲና የስትራቴጂ ውጥኖችን ለመቀየስ ሥራውን ያቃልለታል። ስሙን የሚሸከም የማንኛውም መንግሥት የቅድሚያ ተግባሩ ይኸው ስትራቴጂ ቅየሳ ነው። ዋናው ትኩረቱና ማጠንጠኛው የአገሪቷ ሕልውና፣ አንድነት፣ የሕዝቧ ደህንነትና የወደፊት እጣ ፈንታ ነው። እንደ አገራዊ ስጋት የሚያሳስቡን እነሱ ናቸው።
እነዚህ ርዕሰ ጉዳዮች በስምምነት ከስጋትና ጥቃት ነጻ ሲሆኑ ነው በአንድ አገር ልጅነት የሚያናኑረን አሰባሳቢ ማንነታችን የሚረጋግጠው። ማጠንጠኛውም ይኸው ነው። የሕዝቦቹ አስተማማኝና ቀጣይ የአብሮነት ቀመር አሁንም ተፈልጎ አልተገኘም። ይህ ራሱ ከተፈታታኝ አገራዊ ችግሮቻችን ዋነኛው ነው። የከበቡንን ጠላቶች መግቢያ ቀዳዳ ማሳጣቱ ለነገም አይባል የቅድሚያ ቅድሚያ ተግባር ነው ከሚለው መሠረተ ግንዛቤ ከተንደረደርን ለነሱ መግቢያ ቀዳዳ መሆን የሚችል የውስጣችን አለመግባባት አስቀድሞ መወገድ ይኖርበታል። እኛ ራሳችን ክፍተት በመተው ሁኔታዎችን ካላመቻችን የውጭ ኃይል ለመግባት እድል ከቶም አይኖረውም። የሀገራችን እድገትና ልማት ጉዳይ ማንኛውንም ንቁ ዜጋ ከማሳሰብ አልፎ ያስጨንቃል፣ እንቅልፍ ይነሳል። ይህ ብዙዎቻችንን ለስጋት ሊዳርገን እንደሚችል እሙን ነው። አንገብጋቢውና መልስ ማግኘት ያለበት ጥያቄ ግን ስጋቱን ለማስወገድ ምን መደረግ አለበት ነው። እሱ ደግሞ ለስጋቱ መመለሻ መመከቻና ማምከኛ ስትራቴጂ የመንደፉን አስፈላጊነት ያጎላል። ስጋት መስረግ የሚችልበት ሽንቅሮችና ቀዳዳዎችን መድፈን የዚህ የመከላከያ ስትራቴጂ አንዱ ክፍል ነው። የስጋቱ ምንጭ ከታወቀ መፍትሄው አይቸግርምና የራሳችን ግንዛቤ እናደርጋቸዋለንም የታሪካችን አካልና ክፋይ አብነት እናደርጋቸዋለን። ያን ጊዜ ታሪካችን የሁላችንም የጋራ ተዘክሮ ይሆናል። በርትራንድ ራስል የተባለው እንግሊዛዊ የሂሳብ ተመራማሪና ፈላስፋ እግዚአብሔር ድንቅ አእምሮ ሰጥቶን እንዳንጠቀምበት ይከለክላል ብሎ ማለት አይገባኝም ብሏል። እኔም ሊገባኝ አይችልም ይላሉ ዩሱፍ ያሲን። በዓለም በተለይ በምዕራቡ ዓለም ሰው ከተረት ተረት ተገልሎ ወደ አመክንዮአዊ መውጣት ማውረድ አግባብ ወደ እድገትም ያመራው በዚህ ደረጃ በተደረገ ሽግግርም ነው። ከሚዝ ወይም ተረት አክል አጓጉል አመለካከት ወደ ሎጂክ ተረማምደው ነው ምዕራባውያን ከተረት ተረት አጉል እምነቶች በሃይማኖት በኩል ከሳይንሱ ወይም ፍተሻም በወጉ ያለፈው እውቀት ዘንድ የደረሱት። እኛና እኛን የመሳሰሉ ኋላቀር አገራት ሕዝቦች ግን በሃይማኖት ተተብትበን ባለህበት እርገጥ ሆኖ ቀርቷል። እጣፈንታችን እውቀት መፍለቂያ የሆነውን በአመክንዮአዊና ተጠራጣሪ ተመራማሪነት ከተተበተብንበት ኢአመክንዮአዊነት ካልተላቀቅን ወይም ፈጣሪ የለገሰንን አእምሮ እንዳንጠቀም በራሳችን ላይ ሳንሱር ፈጥረን አትመራመሩ የሚለውን መፈክር ተግባራዊ ካደረግን ጥፋቱ የራሳችን ነው። ምዕራባውያን ተመራመሩና የእውቀትን ሰማያዊ ሰማያት ናኙበት። የዩኒቨርስን ወሰን አልባነት ከአይነ ሊና ምናብ አልፈው በቴሌስኮፓቸው አማትረው ተመለከቱት። የደቂቀ ደቂቅነት ክፍልፋይነት ወሰንንም አድቅቀው ሚስጥሩን ደረሱበት። ናኖ ቴክኖሎጂ ብለው የደቂቃነ ደቀቅት የጥናት ዘርፍ አሳለጡ። ለምን ቢባል ከላይ በርትራንድ ራስል እንዳስገነዘበው አላህ ወይም እግዚአብሔር በጸጋው ያደለን ያስተውሎት ትሩፋት ለመጠቀም አንፍራ ባለው መሠረት ደፍረው ተመራመሩና ደረሱበት። ያለ አመክንዮአዊ አስተሳሰብ በአውሮፓ የአብሮተ ዘመን ሊኖር አይችልም ነበር። ዛሬም ያለ አመክንዮአዊ አስተውሎት እድገት ሊታሰብ አይችልም። ታሪክና ተረትን ሚት በሳይንሳዊ አጠናን ዘዴ ማበጠርና ማብጠርጠር ሊኖርብን ነው። ታሪኩ የሁላችን የሁል ተዘክሮ ሆኖ ለአሰባሳቢው ማንነታችን የበኩሉን አስተሳሳሪ ድርሻ እንዲያበረክት ከተፈለገ ባለፈ ገናና ታሪካችን ብቻ መኩራራቱ ካለንበት የማያስመካ ሁኔታ ለጊዜው የመንፈስ መነቃቃት ቢፈጥርም ስምምን ሰጪን ክብል ሆኖ እንዳያዘናጋ ያሰጋል። ምክንያቱም ሲበዛ ያደንዝዛል። ሌላም ነጥብ አለ። ለኩራቱ ምክንያት ቢኖርም አንገት የሚያስደፉ አመለካከቶችን ይጋረድብናል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፌድሪ የውጭ ጉዳይና የአገራዊ ደህንነት ፖሊሲና ስትራቴጂ በ1996 ይፋው ነው። ስትራቴጂው የተነደፈው ኢህአዲግ በትረስልጣኑን ከተረከበ ከ13 ዓመት በኋላ መሆኑ ነው። ከአዲስቷ ጎረቤት አገር ኤርትራ ጋር የተደረገው ጦርነት አልቆ ነገር ግን በሁለቱ መንግስታት መካከል ዘላቂ ሰላምና
አዘቦታዊ የበይነ መንግስታት ግንኙነት ወደ ቦታው ሳይመለስ ነው። በዚህ ፖሊሲ የሀገራችን ውስጣዊ ችግሮች ለውጭ ጠላቶቻችን መግቢያ ቀዳዳ እንዳይከፍቱ ጥንቃቄ ሊወሰድ ቀርቶ የሥልጣን ዕድሜውን ለማራዘም በስብስቦቹ መሃል አለመግባባቶችን አስፍቷል። ይባስ ብሎ ስብስቦችን አቃቅሯል፣ አናክሷል። በሀገራችን ኤሊቶች መካከል የተንሰራፋው ተሰነጣጣቂ አንጃነት ጠንቅ ምን ያህል እስከ አጥንቷ ዘልቆ እንደ ገባ በማመልከት ፎሬን ፖሊሲ የተባለ መጽሔት እንደ አንድ ህልውና አደጋ አድርጎ ከማስቀመጥ አልፎ ኢትዮጵያን በ2014 በተጨናገፉ መንግስታት ፌልድ ስቴት ምደባ ውስጥ ከቷት ነበር። ዛሬ በኢትዮጵያ ሌሎች የጥናትና ምርምር ተቋማትና ማዕከላት በዚህ ርዕሰ ጉዳይ አማራጭ ጥናቶች እንደሚያካሂዱ እንገምታለን። በአገራችን አሉ በሚባሉት የማኅበረሰብ ስብስቦች መካከል መኖር ያለበትን ቋሚ አይገሰሴዎችና ቀይ መስመሮች ማለፍ ለማንም መፈቀድ እንደሌለበት መስማማት፣ እነዚህ መጠበቃቸውን ሁሉም ማረጋገጥ ይኖርበታል። በአካባቢያችን ባለው ተጨባጭ ሁኔታ ላይ የተመሠረተና ትክክለኛውን ግምገማ መሠረት ያደረገ ግልጽና ስትራቴጂካዊ እይታ የሰነቀ አስተሳሳሪ እይታ ላይ የተመሠረተ ሀገራዊ ደህንነት ስትራቴጂ መቀየስም ያስፈልጋል። በአካባቢያችን ያለውን ወቅታዊ ሁኔታ በትክክል ማንበብ መቻልና በሚነሱ ጉዳዮች ላይ በሰከነና በረጋ መንፈስ የገመገመ ስትራቴጂያዊ እይታ ሐሳቢዎችን መሠረት ያደረገ ንድፍ ማዘጋጀት ይቻላል። ስለሆነም በእነዚህና በመሳሰሉ ሐሳቢዎች ላይ ተመርኩዞ ለሚቀጥለው እድገታችን፣ ደህንነታችንና ነጻ ህልውናችን የሀገሪቷ የደህንነትና የመከላከያ ንድፍም መተለም ሊኖርብን ነው። ትልቁ ችግር ከሁሉ የከፋውና በየትም አገር ታይቶ የማይታወቅ የስጋት ምንጭ በዛሬቷ ኢትዮጵያ አለ። ሥልጣንን ለሀብት ምንጮች መቆጣጠሪያ አድርጎ ለአንድ አካባቢ ብቻ አድሎ ባለው መልኩ መጠቀም፣ ሌሎች ወገኖችን ከሥልጣንም ሆነ ከሀብት ተገቢ ድርሻ አግልሎ ለአንዳንዱ ብሔረሰብ እሱ የመረጠለትን ወኪልና ተጠሪ መመደብም ሌላው መገለጫ ነው። ስለሆነም አሰባሳቢ ማንነት መፍጠር እስካልተቻለ ድረስ አንዱ ሌላውን እንደ ስጋት ምንጭ የሚያይበት ምክንያት አይጠፋም። ዋናው ቁም ነገር ይህን የተፈጠረውን አለመተማመን ደረጃ በደረጃ እያስወገዱ በመሄድ ብሔራዊ መግባባት እስከሚገኝ ድረስ ማልፋት ማስጨነቁ የማይቀር መሆኑ ነው። ራስን መመርመርና መፈተሽ ብቻ ሳይሆን አቅጣጫ መቀየሱም ሊያስፈልግ ነው። ከልብ ከጣሩ ደግሞ የጋራ አኗኗሪ ፎርሙላ ፈልጎ ማግኘት አይገድም። የኋላ መቅረታችንን ምስጢር በግልጽ ለመነጋገር ድፍረት ሊኖረን ይገባል። መንግሥታት በዓለም አቀፍ ግንኙነቶች ዙሪያ መመርኮዛቸው በጥቅማ ጥቅሞች ላይ የተመሠረቱ ናቸው። የበላይነት መቀዳጀቱ ካልተቻለ በሁሉም መስኮች ተፎካካሪ ሆኖ መገኘት የተሻለ አማራጭ ነው። ከሁሉም በላይ የአስተማማኝነቱ ዋስትና ግን በሁሉም መስኮች ስትራቴጂካዊ የበላይነት ማስመስከር ነው። እውነተኛ ጠላቶቻችንንና የስጋት ምንጭ ለይተን በማወቅና ውስጣዊ ችግሮቻችንን ለመፍታት መሞከር፣ የተወጠረው የስጋት ቀስት ከየትኛው አቅጣጫ እንደሚያነጣጥር ተረድቶና መክቶ ተገቢውን አጸፋ ማዘጋጀት የአንድ መንግሥት አንዱና ዋነኛው ተግባር ነው። ምክንያቱም የሕዝብን ደህንነት መጠበቅና ከአደጋ መከላከል ዋና ሥራውና ኃላፊነቱ ነውና። እነዚህ ዐይነቶችን የጠላትነት የስጋት ቀስት የህልውና ስጋት ይሉታል። አልፎ አልፎ ስትራቴጂያዊ ስጋት ይሉታል። ለስትራቴጂያዊ ስጋት ደግሞ ስትራቴጂያዊ አጸፋ ተመጣጣኝ ምሱ ነው። ይህም የአገራዊ ደህንነት ስትራቴጂ ከመንደፍ ጎን ለጎን በወታደራዊ፣ በማቴሪያል፣ በሎጂስቲክና በአደረጃጀት የበላይነትን ይዞ መገኘትን ይጠይቃል።